እንደረፈና ኳተር 2030 ድረስ የሚቆየው የባህር ዳር ከተማ መዋቅራዊ ፕላን በባህር ዳር ዩኒቨርሲቲ መምህራንና ተማሪዎች ተጠንቶ ተዘጋጅቷል። ለዚህ መዋቅራዊ ፕላን ዝግጅት ወይም ፕሮጀክት ጥናት ከእቅድ ጀምሮ ነባራዊ ሁኔታን በማገናዘብ የመገምገም ተግባራት ማከናወን እንዲሁም የተደራጁ መረጃዎችን ከተለያዩ የመረጃ ማግኛ ምንጮች በማሰባሰብ መተንተን የንድፈ ሐሳብ ፕላን ማዘጋጀትና መዋቅራዊ ፕላን ማርቀቅ ተግባራት ከተከናወኑ በኋላ የመዋቅራዊ ፕላኑ ትልመ ሐሳብ የማንሰላሰልና የማዋሃር ስራዎች ተከናውነው የከተማዋን ማህበረሰብ አስተያየትን በማከል ይሁንታ እንዲያገኝ ተደርጓል። በዚህ መሰረት መዋቅራዊ ፕላኑ አምስት ዋና ዋና ጉዳዮች ላይ አተኩሮ ተጠና ነው። በማህበረ ኢኮኖሚ፣ በአካባቢ ጉዳዮች፣ በመሰረተ ልማትና ቅርቦት፣ በቅየሳና ካርታ ስራ እንዲሁም በመሬት አጠቃቀምና መሬት ነክ ጉዳዮች ላይ የተመረኮዘ ጥናት ነው። ይህ ጥናት ነባራዊ ሁኔታን ከዓለም አቀፉና ከተቀመጠው ስታንዳርድ ወይም ደረጃ ጋር ያነጻጸረ የተነተነ ሲሆን ለችግሮች መንስኤ አንኳር ጉዳዮችና ውጤቶች ወይም መገለጫ አስቀምጧል። ፕላናዊ መፍትሄ ይሻሉ ለተባሉ የጥናቱ መስኮች ማለትም ለመኖሪያ ቤት፣ ለቅርስ፣ ለህዝብ ቦታ፣ ለህንጻ ከፍታና ለመሬት አጠቃቀም የችግር ማሳያዎች ወይም መገለጫዎች አንኳር ችግሮች ቀጥተኛ መንስኤና ስረ መንስኤዎችን የመለየት ስራ አስቀድሞ ተከናውኗል። የመኖሪያ ቤት ጉዳይን ብንመለከት እጥረት፣ እጦት፣ የባለቤትነት ዋስትና አለመኖር፣ የተጣበቡ የመኖሪያ መንደሮች መበራከት፣ የተነጣጠለ ማህበረሰብ መፈጠር፣ ጠቅለል ሲል ደግሞ የዘፈቀደ የመኖሪያ ቤት ግንባታዎች መበራከትና የመኖሪያ ቤት ዋጋ ከአቅም በላይ መሆን የችግር ማሳያነት መገለጫዎች ተብለው ተዘርዝረዋል። ምልዑነት የጎደለው የእቅድ ይዘትና የእቅድ አስፈጻሚ አካል አቅም ማነስ ደግሞ አንኳር ችግሮች በሚል ተለይተዋል። በአጠቃላይ ጥናቱ 11 ግቦች ያሉ ሲሆን 68 ዓላማዎችን ያቀፈና 452 አመላካቾችን በማሳያነት አካቶ የያዘ ነው። ከጠናናቸው ጥናቶች ባህር ዳር አሁን ያለችውን ቦታ ብቻ ምታስተዳድር ከሆነ ለብዙ በተለይ ከውሃ ጋር በተያዘ የተፈጥሮ አካባቢዎች ጋር መጠበቅ ጋር በተያዘ ከፍተኛ ችግር ስለሚሆን ያ ነገር መጠበቅ አለበት በሚል ከተማዋ ስፋቷ እንዲጨምርና በከተማ አስተዳደሩ ስር እንዲሆን ለምን እዛ የሚደረገው ማንኛውም ልማት የከተማው ማህበረሰብ በቀጥታ ሊነካ ስለሚችል በተለይ አንደርግራውንድ ጋር ከተያዘ ኢንቫይሮንመንታል ወደ 31 ኪሎ ሜትር ከሴንተር ድሮ በህጉ መሰረት 20 ሜትር ነው የሚባለው። አሁን ግን ይሄ ሪኮመንድ አድርገን እስከ 31 ሜትር ድረስ ስፋት እንዲኖረውና እነዚህ ቀበሌዎች በውስጡ ያሉት እንዲካተቱ አድርገን ወደ 200 ሺህ ሄክታር አስተዳደሩ ስር እንዲሆን አቅርበን በከተማ ደረጃ ተቀባይነት አግኝቶ ያው እንግዲህ አሁን በክልል ደረጃ ነው መሰለኝ እንትኑ የሚቀረው። ይህንን መሰረት አድርገን እነዚህን አካባቢዎች በአምስት የልማት ኤሪያ ዴቨሎፕመንት ኤሪያ ከፋፍለናቸዋል። የኛ አካባቢ መሃሏ ናት የምትሆነው፣ ዳውንታውን ትሆናለች። እንደየ ያላቸው የተፈጥሮ ሀብቶች ከፋፍለን በዚህ መልክ ሰሜን ምዕራብ፣ ሰሜን ምስራቅ፣ ደቡብ ምስራቅ፣ ደቡብ ምዕራብ እና ማዕከላዊ ብለን ከፍለን እንደ ሀብታቸው በዛው መልክ ለልማት እንዲኖር እንዲለማ ተፈጥሯቸውን ባገናዘበ መልኩ እንዲለማ ዋና ዋና የልማት ቀጠናዎችን ወሰንን። እነዚህን በመንገዶች አገናኝተናቸዋል። ይሄ ደግሞ ኮሪደር ይባላል። መንገድም ነው ግን የኮሪደር ዴቨሎፕመንት በዛ መልክ እንዲለማ ያደረግነው ካርታ ነው የሚያሳየው። ከዚህ በተረፈ ዋናው ባቡር የናሽናል ባቡሩ ግምት እንዲገባ ተደርገዋል። እንዲሁም የወተር ዌዮች በውሃ ላይ አባይን ጨምሮ በውሃ ላይ መጓዝ የሚያስችሉት ነገሮች ሀሳብ እንዲካተት ተደርጎ ኮንሴፕቱን ለማዘጋጀት ተሞክሯል። ይህን ነው የሚመስለው። ይሄ ፕላን ጸድቋል በምክር ቤቱ፣ በከተማው ምክር ቤት። ይህንን ይዘን እኛ ይህንን መሰረት አድርገን ነው ወደ ስትራክቸራል ፕላን የገባ ነው። ለምን ያ በመሀል ላይ ተበጥሶ ነበር ስለነበረ ተዋረዱን ይዞ አልመጣም። ስለዚህ መጀመሪያ ይህን የመስራት ስራ ነው የሰራ ነው። ስለዚህ ሰፋ አድርገን አየን። ከዛ በኋላ ያንን መሰረት ይዘን ስትራክቸር ፕላናችን መሀል ላይ ትኩረት አድርገን እነዚህን አካባቢዎች ያቀፈ ሰራን ማለት ነው። በዚህ ጥናት የባህር ዳር ከተማን ጸጋዎች በአግባቡ ለመጠቀም የሚያስችል አሰራር አብሮ ተካቷል። በተለይ የጣና ሐይቅን፣ አባይ ወንዝን፣ እርጥበት አዘል መሬቶችን፣ ገባር ወንዞችን፣ ለምለም መሬቶችንና ተራሮችን እንዲሁም ማዕድናትንና ምንጮችን እንዴት በመዋቅራዊ ፕላኑ ተካተው ይሰራባቸው የሚለውም ተቀምጧል። ዋናነት መንገዶች እንደ መንገድ ከፍተነው ነው የምናደርገው። ስታንዳርዱ መንገድ ይህን ሲመስል፣ እኛ ግን ፕሮፖዝ እያደረግነው ያለ ነው ሰፋ ያለ ግሪን ኤሪያ ያለው ፐብሊክ ስፔስ የፈጠረ ነው ቪው ኤንድ ቬንቲሌሽን።
ማለት መንገድ ብቻ አይደለም የሚሆነው ግሪን ይኖራል ማለት ነው በመሃሉ ላይ እንደዚህ አሁን ለመንገድ 20 ሜትር በቂው ነበር እኛ ግን 80 ሜትር እናረጋዋለን እነዚህ ክፍት ሆኖ ጣና ከርቀት እንዲታይ ንፋሱም ንፋሽነቱ ባህር ዳር ካለት ሞቃታ ያራቋያ እንዲገባ ፐብሊክ ስፔሶችን እየፈጠርን ምናደርገው ቪው ኤንድ ቬንቲሌሽን እነዚህን ይመስላሉ ከዚህ በተረፈ በየቦታው ፎሬስቶች እነዚህ ከፍተኛ ቦታዎች ላይ ቀድም እንዳልኩት እንደ ፖቴንሻል ለተጠቀምንባቸው ቲምበር እናመርታለን ለቪው ለሪክሬሽን የተለያዩ ነገሮች እንዲቀመጡ የተደረጉ ቦታዎች ነው እነዚህ 80 ሜትር እና 120 ሜትር ያልናቸው መንገዶች መልቲ ሞዳል ናቸው ሁሉንም ይዛል ሳይክል ይዛል ለዲሰብልስ እነዚህ ለአካል ጉዳተኛ መሄጃ ለመኪናው ለባቡሩ ሁሉንም አቅፎ ለግሪን ኤሪያው አቅፎ እንዲይዝ ተደርጎ የተደረገ ነው እነዚህ በተለይ ኮሪደሮቹ ይህን ይመስላል ሁሉንም ግሪኑንም ፐብሊክ ስፔሱንም ይዞ 120 ሲባል 80 ሲባል እነዚህን ባካተተ መልኩ እንዲደረግ አድርገን ነው ከዚህ በተረፈ ሌላው ኮንሴፕቹዋል ዋና የተካተተው እዚህ ውስጥ ናቪጌሽን ሩት የሚባል ነው በጣና ከጣና ወጥቶ አባይ ላይ ገብቶ እንደገና በአባይ ውስጥ ተመልሶ በጀልባ መመላለስ እንዲቻል ተደርጎ ዲዛይን የተደረጉ የተመረጡ ቦታዎች ናቸው እነዚህ እነዚህን በከተማ ውስጥ ይሄን በሚመስል መልኩ በከተማ ውስጥ ማለፍ ይቻላል በርግጥ ነው ይሄን 45 ሜትር ነው ስፋቱ ስለዚህ ውሃው 15 ሜትር በቀኝ በኩል 15 5 ሜትር ለግር መጓጓዣ 5 ሜትር ለግሪን 5 ለሳይክል መንቀሳቀሻ ቦታዎች በተመሳሳይ በዚህኛው ወገን ሲሆን 45 ይሆናል ይሄ ከፍተኛ አሁን ነባሪያውን ቤቶች ብዙ ሚነካ ነገር አለ ግን ካለው ጥቅምና እሱ ብቻ አይደለም ትልልቅ ድልድዮች ከፍ ማለት አለባቸው እዚህ ጋር እንደምናየው አሁን ያሉት መንገዶች ከፍ ብሎ ድልድይ መሆን አለባቸው ይሄ ከፍተኛ ወጪ ያወጣል ግን ጥቅምም አለው ስለዚህ ብዙ ተወያይተንበታል ቢያንስ ይሄ ቦታ ተከብሮ ይቀመጥና አቅማችን ሲኖር መገንባት እንችላለን ወደሚለው መስማማት ስለቻል እነዚህ አከባቢዎች እንዲካተቱና ጊዜው ሲደርስ አቅማችን ሲኖር እንዲህ አይነት ቆንጆ አከባቢ እንድንፈጥር ስምምነት ተደርሶ ተቀምጧል ይሄን ይመስላል ከዚህ በተረፈ ጣና ዙሪያ ላይ ሌክ ፍሮንት ሪንግ ሮድ ከተናል ይሄ ለጊዜው ያሰብነው እየተከፈለም ቢሆን ሰው በዚህ ውስጥ ገብቶ ጣናን አይቼልም ጣይልና ከጎንደር እየመጣ ወደ አዲስ አበባ ሊሄድ ከአዲስ አበባ ወደ ጎንደር ሊሄድ ከሆነ እዚህ መንገድ ውስጥ ይገባል ጣናን ከፍ ብሎ ይሄ ሰስፔንድድ ነው ከፍ ያለ ነው ከ5 ሜትር በላይ ጣናን ኢንጆይ ያረጋ ከተማውን ኢንጆይ ያረጋ በዛ ውስጥ እንዲወጣ የተደረገ ፕሮፖዝ የተደረገ ቀለበት መንገድ ነው ይሄን ይመስላል ከፍ ብሎ በዚህ ላይ የተንሰራሰረ በክፍያ ነው ይሄን በባንከብል ነው እንግዲህ አንድ የውጪ ባለሀብትም ሰጥተነው ለአምስት አመት ለስራ አመት እዚህ ላይ ከሰራ በኋላ ንብረቱ የኛ ይሆናል በዚህ መልክ ማልማት እንችላለን ብለን በቅድ ያዝነው ቦታዎች ነው ሌላው ጣና በምስራቅ በኩል ያለውን ጣና ከምዕራብ ካለው በግሪን ብሪጅ ማያያዝ ይቻላል እንደዚህ አድርገን ሰው ወክ ያረጋ በጣና ላይ ብሪጅ ተሰርቶ ማለፍ ይቻላልና እንደዚህ አይነት ሁለት ቦታዎችም ፕሮፖዝ ተደርጓል አንዱ በዚህ ስትራክቸር ፕላናችን ውስጥ ስለሚያልፍ እዚህ ጋር መስራት ከአባገሪማ እስከ እንትን ድረስ ባለው ቦታ ማለት ነው ሌላው አዲሱ እዚህ ስትራክቸር ላይ ተካተተው የአባይ ማራቶን ነው አባይ ምስራቃዊን ቦታዎችን ይዞ ከሰማታት ተነስቶ እስከ ጢስ አባይ ድረስ የሚሄድ 42 ኪሎ ሜትር ቦታ መሮጫ ተመርጦ ቦታ ተለይቶ የተቀመጠለት ሁኔታ ነው ያለው በዚህ ስትራክቸር ፕላን ነው ይሄን ይመስላል ከዚህ በተረፈ አምፊቲያትርም እንዲሁ እንዲካተት ተደርጓል አምፊቲያትር ማለት ጣናን ይያያል የተለያዩ ዝግጅቶች በተለይ አገር አቀፍ ነገሮች እንዲጋብዝ ወደዚህ እንዲመጡ ሰው ጣናን ይያየ ሙዚቃ እየሰማ እንትን እንዲል የጥሩ የገቢ ምንጭ መዝናኛም እንዲሆን ቶፖግራፊውን ተፈጥሯዊ አቀማመጡን አይተን የተመደበበት ቦታ አለ እንግዲህ ያላት ባህር ዳር ያላትን ፖቴንሻል ልጠቀም ነው ከዚህ በተረፈ ደግሞ ካልቸራል ቪሌጅ ብለን መንደር የባህል መንደር ብለን የማዕከላዊ ቦታዎች ላይ የተመረጡ ቦታዎች ላይ መረጥናቸው አለ እዚህ ቦታ ላይ ባህልና ባህል ነክ ብቻ ነው የሚቀመጠው ሌላ ነገር አይኖርም ባህልና ባህል ነክ የባህል ሙዚቃ የባህል መወዛወዣ ቱሪዝም እንደዚህ የመሰሉ የባህላዊ ምግብ ከፕሮዳክሽን ጀምሮ እስከ መሸጥ ድረስ ልብስ ወጌሻ እነዚህ የመሰሉትን ቦታዎች በጥናት ተቀምጦ ስርዓት ይዞ በአንድ ጊዜ ባህር ዳርን አማራ ክልልን ኢትዮጵያን ማየት የሚችል ቦታ ለቱሪስቱ በደንብ የቱሪስትን እንትን የሚያስተጋባ የጭፈራ ቦታዎች እነዚህ ነገሮች እዚህ ውስጥ እንዲቀመጡ ቦታ ተለይቶ ተቀምጦላቸዋል በአጠቃላይ ፕላናችን
እነዚህ ነገሮችን ሲካተቱ ይሄን ይመስላል። ለማሁን ስዘረዝራቸው የነበርኩት እዚህ ውስጥ ቦታው ተቀምጧል ማለት ነው።